በብርጋዴር ጀነራል ተፈራ ማሞ ላይ አፈና ተፈጽሟል መባሉ በበርካቶች ዘንድ እንደ ነውር ተቆጥሯል። በጉዳዩ ላይ አስተያየታቸውን የሰጡ ፖለቲከኞችና አክቲቪስቶች መንግስት የችግር ቀን ያላንተ አይሆንልኝም በሚል የጠራውንና ውለታ የዋለለትን ጀነራል አፍኖ መሰወሩ ከፍተኛ ክህደት ነው ሲሉ ተግባሩን አጥብቀው አውግዘውታል። ጀነራሉ ከአፈና እንዲለቀቁም ከአብን ከፍተኛ አመራሮችና ከሌሎችም ጠንከር ያሉ ጥያቄዎች እየቀረቡ ነው። በዝርዝር የምንመለከተው ጉዳይ ነው። በተያያዘም የብርጋዴር ጀነራል ተፈራ ማሞ የትዳር አጋር ወይዘሮ መና ኃይሌ ስለ ባለቤታቸው የተናገሩትንም አካተናል። ጀነራሉ ከመታፈናቸው በፊት ከአቶ ዮሐንስ ቧያለው ጋር የነበራቸውን ቆይታም የምንነግራችሁ ይሆናል። ፋኖ ከባህር ዳር ከባድ ማስጠንቀቂያ ሰጥቷል። አሁን ባለው ሁኔታ ወደ መከላከል አጸፋ ስንገባ ባህር ዳር ለሚፈጠርባት ትርምስ፣ ሁከትና ብጥብጥ መንግስትና መንግስት መሩ የአፈና ቡድን ኃላፊነቱን ይወስዳል ሲል ፋኖ አስጠንቅቋል። በቀጣይም በሁሉም የአማራ አካባቢ ለሚደረጉ እንቅስቃሴዎች ለሸዋ፣ ለወሎ፣ ለጎንደርና ለጎጃም የፋኖ አደረጃጀቶች ጥሪ ቀርቧል። ፋኖ ለመንግስት የሰጠውን ጠንካራ ማስጠንቀቂያና ለሁሉም የፋኖ አደረጃጀቶች የቀረበውን ጥሪ ወደ እናንተ እናደርሳል እንደርሳለን። ጤና ይስጥልን የኢትዮ ታይምስ ቤተሰቦች፣ እንዴት አላችሁ? ዕለታዊ ዜናችን ተጀመረ። አብራችሁ እንድትሆኑ በአክብሮት እየጠየቅን ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ እንድታደርጉ የደውል ምልክቷንም እንድትጫኑ እንጋብዛለን። ወደ ዝርዝሩ እንለፍ። ይህ ኢትዮ ታይምስ ነው። የአማራ ፋኖ በባህር ዳር መግለጫ ሰጥቷል። የአማራ ፋኖ በባህር ዳር በሰጠው መግለጫ በመንግስት እየተፈጸመ ያለውን አፈና በጥብቅ አውግዟል። ከአማራ ፋኖ በባህር ዳር የተሰጠውን መግለጫ እንደሚከተሉ እናቀርብላችሁ። እንደሚታወቀው የአማራ ህዝብ ማህበራዊ እረፍቱን ማጣት ከጀመረ በርካታ ዓመታት ተቆጥረዋል። ባለፉት ሶስት ዓመታት ግን መንግስት መር ጭፍጨፋዎች፣ ግድያዎችና ውድመቶች በአማራ ህዝብ ላይ በሰፊው ተባብሰው ቀጥለዋል። በመሆኑም ባለፉት ሶስት ዓመታት ብቻ ሚሊዮን አማራዎች ለስደት ለረሃብና መፈናቀል ሲጋለጡ፣ በመቶ ሺህ የሚቆጠሩ የአማራ ተወላጆች መንግስት መር በሆነ የዘር ጭፍጨፋ እንዲያልቁ ተደርገዋል። በእንቅርት ላይ ጆሮ ደግፍ እንዲሉ ደግሞ ሰሜኑን ክፍል የተራዘመ ጦርነት ውስጥ እንዲከርም በማድረግ የአማራ ህዝብ በቁጥር ለመግለጽ በሚያስቸግር አሃዝ ብዙ ንብረት ሲወድምበት፣ ሀብትና ንብረቱን ከማጣትም በላይ ውድ ልጆቹን ሲሰዋ ከርሟል። ፋኖ የአማራ ህዝብ እንደ ህዝብ የህልውና አጣብቂኝ ውስጥ ሲገባ፣ እንደ ክልል ደግሞ የመፈራረስ እድል ሲገጥመው ስንቁን ከቤቱ ትጥቁን ከአያቱ ይዞ በመዝመት የአማራ ህዝብን አለኝታነት ያረጋገጠ ባህላዊ ሰራዊት ነው። ይህ ኃይል በደህና ጊዜ አራሽ፣ በችግር ጊዜ ደግሞ ፈጥኖ ደራሽ ትውፊቱን ሲያስቀጥል በተለያዩ አውደ ውጊያዎችና ምሽግ ሰበራዎች በመሳተፍ ጭምር እንጂ የጭንቅ ቀን ሲመጣ ሀብት መዝብሮ የሚሮጥ ስብስብ አልነበረም። የአማራ ፋኖ በባህር ዳር በአርቢትና ጋሸና ግንባር ቀጥተኛ ተሳትፎ በማድረግ እስከ ሞት ድረስ በታመኑ የህዝብ ልጆች ላይ ማለትም ፋኖ ጌታቸው ሙጬና ፋኖ ሰለሞን አባተ ላይ የእስራት ሁኔታ ሲገጥማቸው፣ በሌሎች በርካታ አባላቶቹ ላይ ደግሞ የወከባ ሽብርና ከበባ ሁኔታን እያስተናገዱ ይገኛሉ። በመሆኑም የአማራ ፋኖ በባህር ዳር በወከባ እስር፣ ከበባና እንግልት ውስጥ ሆኖም ከዚህ በታች ያሉትን አቋሞች ለአካባቢያችን ለአማራና ብሎም ለኢትዮጵያ ህዝብ ማሳወቅ ይገደዳል። አንደኛ ከበጌ ምድር ወንድሞቻችን የወልቃይት አስመላሽ ኮሚቴ የተላከልን የዝግጅት ትዕዛዝ ለማስተጓጎል የተሸረበ ሴራ መሆኑን ስለምንረዳ እኛ ላይ እየተደረገ ያለው ደም አፋሳሽ ሂደት በአስቸኳይ ወደ ሰገባው እንዲመለስ ስንል ለማሳሰብ እንወዳለን። ሁለተኛ ነገሮቹን የምናይበት የትዕግስት መነጽር እንደ ፍርሃት የሚቆጠር ሆኖም ራስን ወደ መከላከል አጸፋ ስንገባ የአማራ ክልል ርዕሰ መዲኗ ባህር ዳር ለሚፈጠርባት ትርምስ፣ ሁከትና ብጥብጥ መንግስትና መንግስት መሩ የአፈና ቡድን ኃላፊነቱን ይወስዳል። ሶስተኛ የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች ነገ ይህ ለምን ተፈጠረ ብሎ ሙሾ አውራጅነትና ሚዲያን ጋጋታ ከማስከተላችሁ በፊት መንግስትንና መንግስት መሩን የአፈና ቡድኑን ተዉ ብላችሁ ትገስጹ ዘንድ እናሳስባለን። ፋኖ ላይ የሚደረጉ መጠነ ሰፊ እንግልቶች ባሉበት ሳይገቱ ከቀጠሉና የታሰሩብን አባሎቻችን ያለምንም ቅድመ ሁኔታ የማይፈቱ ከሆነ ፋኖ ለሚወስደው የአመፅ ሰልፍ፣ ህዝባዊ እምቢተኝነትና አድማ እንደ አስፈላጊነቱ እያደገ የሚሄድ ማለት ነው። ለእነዚህ እንቅስቃሴዎች መንግስት ኃላፊነቱን ሙሉ ለሙሉ ይወስዳል። የአማራ ፋኖ በባህር ዳር የአማራ ክልል ዋና ከተማ ላይ እንደመቀመጡ መጠን ለዘርፈ ብዙን ጥቃትና እንግልት ተጋላጭ በመሆናችን ራሳችንን ለመከላከል በምናደርገው ተጋድሎ በሁሉም አካባቢ ማለትም በአማራ ነባር አመፅ ርስቶች በሸዋ፣ ወሎ፣ ጎንደርና ጎጃም ያሉ የፋኖ አደረጃጀቶች እውቅናው እንዲኖራችሁና ከአያቶቻችን በወረስነው የመተጋገዝ መንፈስ አንድነታችን እንድናጠናክር ስንል ለማሳሰብ እንወዳለን። ከአማራ ፋኖ በባህር ዳር የተሰጠ መግለጫ።
የጀነራል ተፈራ ማሞ ታፍኖ መወሰድ ያነጋገረ ይገኛል። ባለቤታቸው ወይዘሮ መነን ኃይሌም ጀነራል ተፈራ ማሞ የት እንዳሉ እንደማይታወቅ መናገራቸውን የተዘገበው ብርጋዴር ጀነራል ተፈራ ማሞ በትላንትናው ዕለት 8 ሰዓት ተኩል ላይ ከአቶ ዮሐንስ ቧያለው ጋር ቀጠሮ እንደነበራቸውና ከርሳቸው ጋር ተገናኝተው እንደነበርም አንዳንድ መረጃዎች ያሳያሉ። ከአቶ ዮሐንስ ቧያለው ጋር የነበራቸው ቀጠሮም እንዳለቀ ያሉበት ቦታ ድረስ መጥቶ ለሚወስዳቸው ሰው ስልክ እንደሚደውሉ ተናግረው ነበር ያለው ጋዜጠኛ ድነቃቸው ከበደ ነው። ሆኖም ግን ከአቶ ዮሐንስ ቧያለው ጋር የነበራቸውን ቀጠሮ በግምት ከ9 ተኩል እስከ 10 ሰዓት አካባቢ ባለው ሰዓት ውስጥ ጨርሰው ከአቶ ዮሐንስ ጋር የተለያዩ ቢሆንም እደውልልሃለሁ ያሉት ሰው ጋር ግን ሳይደውሉ ቀርተዋል ነው የተባለው። ጄኔራሉ እደውልልሃለሁ ያሉት ሰው ጋር ሳይደወልለት ሲቀር ወይንም ሲረፍድ በግምት 10 ሰዓት አካባቢ ብርጋዴር ጄኔራል ተፈራ ማሞ ጋር ያ ሰው ይደውላል። ሆኖም ግን የጄኔራሉ የእጅ ስልክ አይነሳም። በተደጋጋሚ ቢደውልም ስልካቸው ሳይነሳ ሲቀር አስቀድሞ ቀጠሮ ከያዙት አቶ ዮሐንስ ቧያለው ጋር ይደውላል። እርሳቸውም ማለትም አቶ ዮሐንስ እስከ 10 ሰዓት ድረስ አንድ ላይ እንደነበሩ መኪናው ድረስም ሸኝተው መሰናበታቸውን ገልጸዋል ነው የተባለው። የብርጋዴር ጀነራል ተፈራ ማሞ ቤተሰቦች ይህ መረጃ ይፋ እስከሆነበት ሰዓት ድረስ አዲስ አበባ በሚገኙ ዋና ዋና ፖሊስ ጣቢያ በመሄድ ብርጋዴር ጀነራል ተፈራ ማሞ ከትላንትና ቀትር 10 ሰዓት ጀምሮ ያሉበትን እንደማያውቁ እያመለከቱ ይገኛል የተባለው ሀገር በጭንቅ ውስጥ በነበረችበት ወቅት ለሕዝባቸውና ለሀገራቸው ዘብ ቆመው ዋጋ ለከፈሉ ጀነራል አፈና ፈጽሞ አይገባቸውም እየተባለ ይገኛል። ለጀነራሉ ኒሻን ሲገባቸው ጭራሽ ወደ አፈና መለወጡ አደገኛ የሆነ ክህደት ነውና ይህም ይመዝገብ ብሏል ጋዜጠኛ ድነቃቸው ከበደ የጀነራሉን መታፈን በተመለከተ በማህበራዊ ትስስር ገጹ ላይ ባጋራው መረጃ። በሌላ በኩል ስለ ብርጋዴር ጀነራል ተፈራ ማሞ ደግሞ በዲያቆን አባይነ ካሴ የተገለጸውን ወደ እናንተ እናድርስ። ብርጋዴር ጀነራል ተፈራ ማሞ በህወሓት ዘረኛ አገዛዝ የተገፋ በመከራም ያለፈ ህወሓት መራሹ አገዛዝ ሲፈርስ አብረህን ስራ ሲባል ግንባሩን ሳያጥፍ ወደ ሙያው የተመለሰ ከጀነራል አሳምነው ጽጌ ጋር በተያያዘ ጉዳይ ደግሞ እንደገና የተገፋ ሀገር በህወሓት ወረራ ስቃይ ውስጥ ስትገባ ያላንተ አይሆንልንም ሲባል ለሀገሬ የምሰስሳት ነፍስ የለችኝም ብሎ ቂም ትቶ የገባ እልህ አስጨራሹንና ወደፊት ብዙ ሴራዎቹ በታሪክ ይመዘገባል ተብሎ በሚጠበቀው ጦርነት ውስጥ በከባድ መስዋዕትነት የአንበሳውን ድርሻ የተወጣ ጀግና ነው። ምን ያደርጋል ታዲያ ከዘመቻ መልስ ለሮጠውም ለሸመጠጠውም የማዕረግ እድገት ሲሰጥ ይሁነኝ ብለው ዘለሉት። ሰሞኑን በአማራ ክልል ሽልማት እንደ ዝናብ ሲወርድ አሁንም ሆን ተብሎ ሳይካተት ቀረም። ይህ ሁሉ ስላልበቃ እርሱም ስላላጎነበሰ አሁን ደግሞ ታፈነ ብሏል ዲያቆን አባይነ ካሴ ስለ ብርጋዴር ጀነራል ተፈራ ማሞ በማህበራዊ ትስስር ገጻቸው ላይ ባስነበቡት ጽሑፍ። የአብን አመራሩ ዶክተር ደሳለኝ ጫኔ ደግሞ የዜጎች እስር፣ እገታና መሰወር እጅግ አሳሳቢና በአስቸኳይ መቆም ያለበት ድርጊት ነው በማለት ጀነራል ተፈራ ማሞን ጨምሮ በየአካባቢው የታፈኑና የታሰሩ የፋኖ አባላት በአስቸኳይ እንዲለቀቁ ጥሪ አቅርበዋል። ገዢው መንግስት በፓርቲ ሰነዶቹ ላይ በግልጽ እንዳመላከተው ፋኖን ኢመደበኛ ኃይል ነው በሚል ፍረጃ እርምጃ እንደሚወስድበት ገልጾ እንደነበር ዶክተር ደሳለኝ ጫኔ አውስተዋል። የፋኖን አደረጃጀትና መጠናከር አስፈላጊ ያደረገው ጉዳይ ግልጽ ነበር። ትህነግ መሩ የትግሬ ወራሪ ኃይል የአማራ ክልልን ወሮ በአስር ሺዎች የሚቆጠሩ ሲቪሎችን ሲገድል፣ በሺዎች የሚቆጠሩ ሴቶችን በጅምላ ሲደፍርና ከ300 ቢሊዮን ብር በላይ የሚደርስ ሀብት ንብረት ሲያወድም፣ የፌዴራል መንግስቱም ሆነ የአማራ ክልል መንግስት ይህንን አውዳሚ የሽብርና የዘረፋ ኃይል ማስቆም የሚችሉበት ቁመና ላይ አልነበሩም ሲሉ በወቅቱ የነበረውን ሁኔታ ዶክተር ደሳለኝ ጫኔ ያስታውሳሉ። የአማራ ወጣቶች በህዝባቸው ላይ የደረሰውን ይህንን አሰቃቂ ጥቃት በአይናቸው አይተዋል። በደረሰው ነገርም ክፉኛ ተቆጥተዋል። ከዚህ በተጨማሪም ወረራው አድማሱን ሲያሰፋ መንግስት የትግሬን ወራሪና አውዳሚ መንጋ በመደበኛው የመንግስት የመከላከያና የጸጥታ መዋቅር እንዲሁም አደረጃጀት ማስቆም ስለማይቻል ዜጎች ያላቸውን ትጥቅ ታጥቀው ስንቃቸውን ሰንቀው ወደ ግንባር እንዲዘምቱና ጠላትን እንዲደመስሱ እንዲሁም በምርኮ ያገኙትን መሳሪያ እንዲታጠቁ ጥሪ አቅርቦ እንደነበርም ዶክተር ደሳለኝ ይጠቅሳሉ። እነዚህ ሁለት የህይወት ተሞክሮዎች ወይንም ገጠመኞች የአማራ ወጣትን አስተምረውታል፣ በበጎም ለውጠውታል ነው ያሉት። በርካታ የአማራ ወጣት ወደ መከላከያና ልዩ ኃይል እንዲቀላቀል ከማድረጉም በላይ በየአካባቢው ወታደራዊ ስልጠናዎችን የሚሰጡ የፋኖ አደረጃጀቶችን እንዲያማትር መሳሪያ የመታጠቅና ወደፊት ለሚያጋጥመው የትግሬ ወረራ ስጋቶች ራሱን እንዲያዘጋጅ ገፊ ምክንያት መሆኑንም ያነሳሉ። አሁንም የትህነግ መራሹ የትግሬ ወራሪ ኃይል ለዳግም ወረራ የጦርነት ነጋሪት እየመታ ባለ
ባለበት በዚህ ወቅት በህግ ማስከበር ስም የፋኖ አባላትንም ሆነ ትጥቅ ያላቸውን ዜጎች በጅምላ ማሰርና ማዋከብ እንዲሁም የማገትና መሰወር ወንጀል በአስቸኳይ ሊታረም የሚገባው የለየለት መንግስታዊ ውንብድና ነው ብለዋል ዶክተር ደሳለኝ። ከዚህም ባለፈ ክልሉ አሁን ካለበት የጸጥታና የደህንነት ስጋት ላይ በእንቅርት ላይ ጆሮ ርግፍ እንደሚሆንና ይብሱንም ወደ አለመረጋጋት እንዳይመራው ስጋት አለኝ ብለዋል። ጉዳዩ ስሱና በጥንቃቄ ሊታይ የሚገባው መሆኑንም አስጠንቅቀዋል። በእርግጥ ከፋኖ አደረጃጀት ጋር ተያይዞ መቀረፍ ያለባቸው የእዝ ጠገግና ሰንሰለት፣ የተጠያቂነትና ውጤታማ ቁጥጥር እንዲሁም ከመደበኛው የህግ ማስከበር መዋቅር ጋር ያለው መስተጋበርና ትስስር መፍትሄ ሊፈለግለት የሚገባው ጉዳይ ነው ይላሉ። ፋኖ ከመንግስት የጸጥታ መዋቅር የጎንዮሽ ወይንም እሱን የሚተካ እንዳልሆነና በመደበኛና የዕለት ከዕለት የህግ ማስከበር ውስጥ ምንም ድርሻ የሌለው ይልቁንም ሀገርና ህዝብ የደህንነት ችግር ውስጥ ሲወድቁ የራሱን መሳሪያ ታጥቆ ከጠላት ጋር የሚፋለም ኃይል መሆኑን ሰፊ የግንዛቤና የተግባቦት ስራ እንደሚጠይቅ ግልጽ ነው ሲሉም አስነብበዋል። በአጠቃላይ አሜሪካን ጨምሮ በየትኛውም ዓለም ዘመናዊ ዲሞክራሲዎች መግባባት ላይ እንደተደረሰበትና በዓለም አቀፍ ደረጃም ተቀባይነት ወደ ማግኘት የደረሰው እሳቤ ጤናቸው የተረጋገጠና የኋላ ታሪክ ምርመራ ያለፉ ዜጎች የተመዘገበ መሳሪያ ታጥቀው ራሳቸውና ቤተሰቦቻቸውን ሀብትና ንብረታቸውን እንዲሁም ሀገርና ህዝባቸውን ጭምር የመጠበቅ መብት አላቸው ሲሉም ዶክተር ደሳለኝ ያስረዳሉ። አሜሪካውያን ሰከንድ አሜንድመንት ራይት ዘ ራይት ቱ ቢር አርምስ ይሉታል ሲሉም ነው የገለጹት። መሳሪያ የመያዝ መብት ከመሰረታዊ የሰው ልጆች በህይወት የመኖር መብትና ሰርቶ ሀብት አፍርቶ ከመጠቀም እንዲሁም ከነጻነት መብት ጋር በከፍተኛ ሁኔታ የሚተሳሰርና ሊከበር ወይንም ጥበቃ ሊሰጡ የሚገባ እንደሆነም ገልጸዋል። ቁጥጥር ያስፈልገዋል። ቁጥጥሩም ሲሰራ ከዜጎች ጋር በቂ ውይይት ተደርጎበትና ማህበረሰቡን ተሳታፊ ባደረገ መንገድ እንጂ ህዝቡ የጠላት ወረራ ቋፍ ላይ ባለበት ወቅት አይመስለኝም ነው ያሉት ዶክተር ደሳለኝ። ጄኔራል ተፈራ ማሞና አሸናፊ አካሉ እንዲሁም ሌሎች በዚህ ሰሞን የታሰሩ ፋኖች በአስቸኳይ እንዲፈቱ፣ ችግሮችም ካሉ ምክክር እንዲደረግ ነው የቀድሞው የአብን ሊቀመንበር ዶክተር ደሳለኝ ጫኔ የጠየቁት። በሌላ በኩል የአብን ምክትል ሊቀመንበር ዩሱፍ ኢብራሂም በማህበራዊ ትስስር ገጻቸው ላይ ያጋሩትን ጽሑፍ ደግሞ እንደሚከተለው እናንብብላችሁ። አቶ ዩሱፍ ኢብራሂም ከፊላችን ታግተንና ታፍነን ፈጽሞ ከፊላችን ነጻ መሆን አንችልም፣ ይህን አጉል ድርጊት ከወዲሁ እንቃወማለን እንታገላለንም ብለዋል። ቢያንስ ቀጣይ የብልሽት ታሪክ አካል ላለመሆን በታቅቦ ልንጓዘው ያልነው ርቀት በራሱ ከትግሉ በላይ ረጅምና ፈታኝ እየሆነ መምጣቱ አልቀርም። የልጅነት ዕድሜያችንን የተገደበ ተሞክሯችንንና እውቀታችንንም ቢሆን ሳንሰስት በቅንነት ለሕዝባችን ነጻነት ለመዋል ሞክረናል። ሆኖም ነጻነታችን በየጊዜው እየተጣበበና ቅርቃር ውስጥ እየገባ መምጣቱ ይበልጥ ያሳስባል። ወያኔን በእልህ የታገልነውና አሁንም የምንታገለው የጫንብንን አፈናና ድብታ በመጸየፍ እንደሆነ ሊዘነጋ አይገባም። የህዝባችንና የሀገራችን ነጻነትን አሳልፈን ለመስጠት የሚፈቅድ ህሊና ቢኖረን ኖሮ በግለሰብ ደረጃ ከማንም ያላነሰ መበልጸግና መሸሸግ እንችል ነበር። ከህፃናትና አዛውንቶች በፊት ቀድሞ ሲሸሽ የነበረውና የሽሽት ቪዛ ሲያፈላልግ የነበረው ፈሪና ከሃዲ ሁላ ተጠያቂ መሆኑ ቢቀር ተመልሶ ሊያፍነን አይችልም። የህዝባችን አንድነት የዲስኩር የሙዚቃና የቲያትር ግብዓት ብቻ መሆን የለበትም። ከወንድሞቻችን ጋር በሐሳብ መለያየት፣ መጨቃጨቅና መነታረክ መብታችን ነው። በአብዛኛው እርስ በርሳችን የምንወቃቀሰውና የምንካሰሰው እኮ ለሁላችን የሚሻላል የምንለውን ሐሳብ በድፍረትና በቅንነት ለማስተናገድ ነው። ነገር ግን ሁሉንም ነገር በምክክርና በጊዜ ሂደት መስመር ማስያዝ እንደምንችል ደግሞ ጠንቅቀን እናውቃለን። በተደጋጋሚ በር ዘግተን መመካከር አለብን ስንል የነበረው እንደ ዋዛ እንዳንቸገር በሚል እንደሆነ ሊሰመርበት ይገባል። ከፊላችን ታግተንና ታፍነን ፈጽሞ ከፊላችን ነጻ መሆን አንችልም፣ ይህንን አጉል ድርጊት ከወዲሁ እንቃወማለን እንታገላለንም። ይህ በእንዲህ እንዳለ ወራሪው ኃይል ራያን ተቆጣጥሮ ወደ የጁ እየተሻገረ በነበረበት ወቅት ከጄኔራል ተፈራ ማሞ ጋር ወልዲያ ከተማ ተገናኝተን አንዳንድ ስራዎችን በጋራ ለመስራት ሞክረን ነበር። በወቅቱ የነበረው የጸጥታ ሁኔታ እጅግ ዝብርቅርቅና አስፈሪ እንደነበር አይረሳም። በዚያን የጭንቅ ወቅት ያለምንም ማመንታት ኃላፊነት ለተቀበለ ጄኔራል ወይንም የጦር መሪ ክብር መስጠት ሀገራዊ ግዴታ ሲሆን፣ ማዋከብ ግን የነውር ጥግ ነው። በተቃራኒው ለማስረዳት መሞከር ሸክሙ ከባድ በመሆኑ ጉዳዩን ከአዘቦት ቀን በተለየ ዝነ ህሊና መቃኘት ይሻላል። ዛሬ በዚህ ጉዳይ ላይ በግለሰብ ደረጃና በተናጠል ስንናገር ወደኋላ የተጓዝንበትን ርቀት በምልሰት በማሰብና በቁጭት ነው ያሉት የአብን ምክትል ሊቀመንበር ዩሱፍ ኢብራሂም። በብርጋዴር ጄኔራል ተፈራ ማሞ ላይ የተፈጸመውን አፈና ካወገዙት አክቲቪስቶች መካከል አንዱ ደግሞ ጌታቸው ሽፈራው ነው። አክቲቪስቱ ጌታቸው ሽፈራው በማህበራዊ ትስስር ገጹ ላይ ባስነበበው ጽሑፍ ብርጋዴር ጄኔራል ተፈራ
በጭንቅ ወቅት ናግዘን ሲባል ሰተት ብሎ የገባ ባለውለታ ነው ብሏል። ወታደራዊ መኮንኖች ከትህነግ ገንዘብ እንደገባላቸው መንግስትም ማምኗል። ጄኔራል ተፈራ ከነዚያ መኮንኖች በተቃራኒው አንዳንዶች ድልን በገንዘብ ሲሸጡ፣ ተፈራ ማሞ ሽንፈትን በህይወቱ ለመለወጥ ከተራ ወታደሩ ጋር የከረመ ጀግና ነው ሲል ጌታቸው ሽፈሮ ያስነብባል። የአሸባሪው ተላላኪዎች በ50 ሜትር ርቀት ውስጥ ነበር እያሉ ሲናገሩ የተሰማ ጉዳይ መሆኑንም በማስታወስ ጭምር የፌዴራል ባለስልጣናት ከመከላከያ መኮንኖች ባልተናነሰ መልኩ ለተፈራ ሲደውሉ መክረማቸውን የማይሰማ ከመሰላቸው ተሳስተዋል፣ ግንባር ላይ ስለከረመ ነው ሲልም አክቲቪስቱ ያክላል። ተፈራ እንደ ድፍረቱ ግልጽ ነው የነበረውን ይናገራል። እጅግ የሚያሳዝነው ጦርነት የቀለበሰው ጀግናው ተፈራ የታፈነው ጦርነቱን ያስጀመሩት የትህነግ ፖለቲከኞችና ወታደራዊ አዛዦችን በፈታ ኃይል መሆኑ ነው ሲልም ነው የገለጸው። በተሾመበት ቦታ የገጠመውን ችግር ለሚዲያ በመናገር ተፈራ ቀዳሚው አይደለም። እነ ከማል ገልቹ ኦነግ ሸኔን የሚደግፈው መንግስት ነው እስከማለት ደርሰዋል። የመንግስትን ጥብቅ ሚስጥሮች ተናግረዋል፣ የነካቸው ግን የለም። ተፈራ የተናገረው ለህዝብ ደህንነት ይጠቅማል ያለውን ነው። ይህ የሚያስከፋው ትህነግና ኃላፊነቱን ያልተወጣ ኃይል ብቻ ነው ሲልም ነው የገለጸው። ተፈራ ትህነግ የሚቆጣጠረው ከተማ ውስጥ ቢታፈን አያስገርምም። ተፈራ የታፈነው አዲስ አበባ ላይ ነው። አሸባሪው ሊይዛት ሲያሰፈስፍ ተፈራ ወሎና ሸዋ ላይ ታግሎ ያተረፋት ከተማ ውስጥ ነው የታፈነው። ይህን የሚያደርጉት ሌላ መገለጫ የላቸውም ከአሸባሪው ህወሓት ጋር የጋራ ዓላማ ያላቸው ካልሆኑ በስተቀር ሲልም አስረድቷል። ይህ አፈና እያደገ ብርጋዴር ጄኔራል ተፈራ ማሞ ላይ መድረሱን የገለጸው አክቲቪስቱ ጌታቸው ሽፈራው ይህ ነውር አድጎ ዛሬ ላይ ደርሷል፣ በአስቸኳይ መቆም ይኖርበታል፣ ብርጋዴር ጄኔራል ተፈራ ማሞን በአስቸኳይ ፍቱት ሲል አሳስቧል። ብርጋዴር ጄኔራል ተፈራ ማሞ ባለትዳርና የአራት ልጆች አባት ናቸው። የብርጋዴር ጄኔራል ተፈራ ማሞ ባለቤት ወይዘሮ መነንም ስለ ባለቤታቸው ሲናገሩ ትላንት ሰኞ ግንቦት 8 ቀን 2014 ዓ.ም ከቤታቸው 5:15 አካባቢ የወጡት ከጓደኛቸው ጋር ቀጠሮ እንደነበራቸው ገልጾ መሆኑን ያስረዳሉ። ከዚያ በኋላ ግን ጄኔራሉ ወደ ቤታቸው ባለመመለሳቸው ደጋግመው ወደ ተንቀሳቃሽ ስልካቸው ቢደውሉም ምላሽ አለማግኘታቸውን ነው ባለቤታቸው የሚገልጹት። እንደ ወይዘሮ መነን ገለጻ ከሆነ ጄኔራል ተፈራ ያገኟቸው ሰዎች በዕለቱ እስከ 10 ሰዓት ድረስ አብረው መቆየታቸው ናቸውና ከዚያ በኋላ እንደተለያዩ ነግረዋቸዋል። ከዚያ በኋላ ግን የደረሱበትን ለማወቅ እንዳልቻሉ ባለቤታቸው መናገራቸውን ቢቢሲ ዘግቧል። ጄኔራል ተፈራ ማሞ ከአማራ ክልል ልዩ ኃይል አዛዥነት ከተነሱ በኋላ በተለያዩ መገናኛ ብዙሃን ላይ በመቅረብ አስተያየታቸውን ይሰጡ ነበር። ወይዘሮ መነን የባለቤታቸውን መጥፋት አስመልክቶ ወደ ፌዴራል ወንጀል ምርመራ እንዲሁም ወደ አዲስ አበባ ፖሊስ በመሄድ ቢጠይቁም ግለሰቡ በቁጥጥር ስር አይገኙም በሚል እንደተገለጸላቸው ተናግረዋል። በአሁኑ ሰዓትም ባለቤታቸውን ለማግኘት ሊኖሩበት ይችላሉ ወደተባሉ የተለያዩ የደህንነትና የጸጥታ ተቋማት በመሄድ ፍለጋቸውን መቀጠላቸውን ጨምሮ ገልጸዋል። የአራት ልጆች አባት የሆኑት ጄኔራል ተፈራ ማሞ የስኳር ህመምተኛ መሆናቸውን ባለቤታቸው ገልጸዋል። የታዘዘላቸውን መድኃኒት እየወሰዱ እንደነበርም አመልክተዋል። መድኃኒታቸውን ካልወሰዱ እንደሚታመሙ በመጥቀስ ስጋት ውስጥ መሆናቸውንም ነው የተናገሩት። ከሚኖሩበት ባህር ዳር ወደ አዲስ አበባ የመጡት በእግራቸው ውስጥ የሚገኙትን ጥይቶች በተመለከተ የህክምና ክትትል ለማድረግ እንደነበረም ጨምሮ አስረድተዋል። እስሩን ለምዶታል፣ ያለፈበትም ነው፣ የሚያሳስበን የጤናው ሁኔታ ነው ብለዋል። የጄኔራሉን መሰወር በተመለከተ የፌዴራልም ሆነ የአዲስ አበባ ፖሊስ ግን እስካሁን ያሉት ነገር የለም። የኢትዮጵያ መከላከያ ሰራዊት አባል ሆነው ለአመታት በከፍተኛ መኮንንነት ያገለገሉት ብርጋዴር ጄኔራል ተፈራ ማሞ ከአስር ዓመት በፊት መፈንቅለ መንግስት ለማካሄድ አሲረዋል በሚል ከሌሎች ጋር ተከሰው ለአመታት በእስር ቆይተዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን መምጣቱን ተከትሎም ከእስር ተለቀው በተለያዩ የኃላፊነት ቦታዎች ላይ ሲያገለግሉ ቆይተዋል። በቅርቡም የህወሓት ኃይሎች ወደ አማራና አፋር ክልሎች በመግባት ጥቃት በሰነዘሩበት ጊዜ የክልሉን ልዩ ኃይል በበላይነት ሲመሩ የነበረ ሲሆን ከጥቂት ወራት በፊት ደግሞ ከዚሁ ኃላፊነታቸው እንዲነሱ መደረጋቸው የሚታወስ ነው።